ሰላም ጤና ይስጥልኝ የማገር መገናኛ ቤተሰቦች፣ የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። ከመረጃዎቻችን ጋር አብራችሁን ቆዩ። በመረጃዎቻችንም የአብይ መንግስት አፋይ ቡድን የጎጃም ፋኖ መሪዎችን ለማፈን መራዊ ዙሪያ ያሉ አካባቢዎችን በከባድ መሳሪያ እየደበደበ ስለመሆኑ፣ በባህር ዳር ከተማ ለተቃውሞ በወጡ ወጣቶች ላይ ተኩስ ስለመከፈቱ፣ በምስራቅ ወለጋ የሚገኙ አማራዎች የደረሱልን ጥሪ ስለማስተላለፋቸው፣ በሰሜን ሸዋ ዞን ደራ ወረዳ ከፍተኛ ተኩስ ስለመኖሩና መሰል ጉዳዮችን እንዳስሳለን። አብራችሁን ቆዩ። የአብይ መንግስት አፋይ ቡድን መራዊ ዙሪያ ባሉ አካባቢዎች ከባድ መሳሪያ እየተኮሰ እንደሚገኝ ተገለጸ። የአብይ መንግስት አፋይ ቡድን በአካባቢው የሚገኙ የፋኖ መሪዎችን ለማፈን ምዕራብ ጎጃም ዞን ሰሜን ሜጫና መራዊ ዙሪያ ባሉ አካባቢዎች ሞርታርና መድፍ እየተኮሰ እንደሚገኝ ምንጮች ለማገር መገናኛ ተናግረዋል። ምዕራብ ጎጃም ዞን መራዊ ከተማ ዙሪያ ሰሜን ሜጫ፣ ደጋቦሌ፣ ብርቃት ቀጠና፣ ምድረገነት፣ ታጠቅ በርታ፣ አስማ፣ ቁርጥ ባህርና በሌሎችም በከተማዋ ዙሪያ ባሉ ቀበሌዎች መድፍና ሞርታርን ጨምሮ ከባድ መሳሪያዎች እየተተኮሱ እንደሚገኙና በአካባቢው ያሉ አርሶ አደሮች ከቤት እንዳይወጡና ከብቶቻቸውንም እንዳያስወጡ ከመንግስት ወታደሮች እንደታዘዙ ምንጮች ገልጸዋል። 19/10/2014 በአርበኛ ዘመነ ካሴን ለመያዝ አስመልክቶ የተደረገው በየቤተ ክርስቲያናቱ በየአርሶ አደሩ ትልቅ የሆነ ውጫና ትልቅ የሆነ የስነ ልቦና ችግር የደረሰበት ማንኛውም ሰው አርሶ አደር በአካባቢ የሚኖሩት ማለትም ቆጠቅማ፣ ጎንጭ ቆለላ፣ ብራጋት፣ አስማ፣ ቀራጢ፣ ብጤ፣ ባችማ አካባቢ ላይ የሚገኙ አርሶ አደሮች የቤታቸው እንዳይወጡና ማንኛውንም እንስሳ ከቦታ ቦታ እንደማይንቀሳቀስ የነበረባቸውን ማዕቀብ ተከትሎ እጅግ በጣም በአርሶ አደሮች ላይ ትልቅ የሆነ ስቆቃን የደረሰባቸው አጋጣሚ ነው ያለው። እንደዚህም ሆኖ ከባድ መሳሪያን እንደመጣል የታሰበበት ሁኔታ እና ለመጣል እንዲመቻቸው ዘንድ ያደረጉት ነገሮች ምክንያት አርበኛ ዘመነ ካሴን ለመያዝ ተከትሎ ወይም ደግሞ በአካባቢ በአርበኛ ዘመነ ካሴ የሚኖርበት ወይም የሚጠረጠርበት ቦታ ላይ አካባቢ ላይ ከባድ መሳሪያ ጥለው አካባቢውና አርሶ አደሮች እንደተቸገሩና እርሻ እንኳን ወጥተው በአዝርት ወቅት ላይ አዝርት እንዳይዘሩና የተቸገሩበት ቡና እንዳይጠጡ ከቤትም ወጥተው የትም የትም እንዳይደርሱ ኢቭን እንኳን ከሰዎች ማርኮ ተርፎ እንስሳዎች ብሎ እንዳይወጡ የታገዱበት አጋጣሚ ነው ያለ። የጎጃም ፋኖ መሪ የሆነውን አርበኛ ዘመነ ካሴን ማግኘት ያልቻለው የአብይ መንግስት አፋይ ቡድን መራዊ ዙሪያ የሚገኙ ቀበሌዎች የውጊያ አውሮፕላንን ጨምሮ ከባድ መሳሪያዎችን ሊጠቀም በመሆኑ የአካባቢው ገበሬዎች ከመኖሪያ ቤታቸው እንዳይንቀሳቀሱ ቀድሞ ትዕዛዝ ተላልፎላቸው እንደነበረና የከባድ መሳሪያ ተኩስ እየተሰማ እንደሆነ ምንጮቹ ተናግረዋል። በባህር ዳር ከተማ ለተቃውሞ በወጡ ወጣቶች ላይ የመንግስት ወታደሮች ተኩስ ከፈቱ። በባህር ዳር ከተማ የወለጋውን የአማራ ዘር ጭፍጨፋ ለማውገዝ በወጡ የዩኒቨርሲቲ ተማሪዎችና የከተማው ወጣቶች ላይ የመንግስት ወታደሮች ተኩስ በመክፈት ጉዳት ማድረሳቸውን ምንጮች ለማገር መገናኛ አረጋግጠዋል። በባህር ዳር ከተማ ዛሬ ለሁለተኛ ቀን የቀጠለው ህዝባዊ የተቃውሞ ሰልፍ አድማሱን አስፍቶ የዩኒቨርሲቲ ተማሪዎች፣ የጤና ባለሙያዎች፣ ወጣቶችና የከተማው ነዋሪ ወደ አደባባይ በመውጣት በምዕራብ ወለጋ በማንነታቸው ለተጨፈጨፉ አማራዎች የተቃውሞ ድምፅ አሰምተዋል። በተቃውሞ ሰልፉ ላይ የአብይ መንግስት የሚመራው የዘር ማጥፋት ይቁም፣ ዛሬም ሁሌም እኔ ፋኖ ነኝ፣ ገዳያችን ብልጽግና ነው፣ ኦነግ ያለው 4 ኪሎ ቤተ መንግስትን የሚሉ መልእክቶች ተላልፈዋል። የአማራ ክልል አድማ በታኝ ኃይሎች ለተቃውሞ ሰልፍ በወጡ ወጣቶች ላይ የአስለቃሽ ጭስ በመልቀቅና ድብደባ በመፈጸም ነዋሪዎችን ሲያንገላቱ መዋላቸው ታውቋል። ያው የዛሬው በባህር ዳር ላይ የተካሄደው ሰላማዊ ሰልፍ የጀመረው ቅዱስ ጊዮርጊስ ላይ ነው። ይህ የተካሄደው በባህር ዳር ዩኒቨርሲቲ ተማሪዎች ነው። መልእክቱም የነበረ በአማራ ላይ የሚደርሰው የጄኖሳይድ ወይም የዘር ማጥፋት ሂደት ይቁም የሚል መልእክት ነው የነበረው። ሰላማዊ ሰልፉ ወይም የተቃውሞ ሰልፉ ላይ የተካተቱት አብዛኛው ተማሪዎች ናቸው። በዛም በእግር መንገዱ የባህር ዳር ወጣቶችም ሌሎቹም በመንገድ ላይ የነበሩ ሰላማዊ ሰልፍ ላይ የተቀላቅለው ነበረ። ቅዱስ ጊዮርጊስ ወደ ፓፒረስ እየሄዱ ባለበት ጊዜ የአማራ ክልል አድማ በታኝ ኃይሎች ለምን የተቃውሞ ሰልፍ ታካሄዳላችሁ በሚል
በተኩስ እና በሌሎችም ነገሮች ድብደባ በማካሄድ ሰላማዊ ሰልፉ ኦልሬዲ አስተጓጉሎታል። ፓፒረስ አካባቢ ላይ የተቃውሞ ሰልፉን ለመበተን የአድማ በታኝ ኃይሎች እና በሰላማዊ በተቃውሞ ሰልፍ ላይ የነበሩ ግብ ግብ ገጥሞ ነበረ። በዚህ ላይም ከአካል ጉዳት የደረሰባቸው የሰላማዊ ሰልፍ ተሳታፊዎች እንዳሉ ነው ያየሁት። ኦልሬዲ ያው ድብደባዎችን አካሂደዋል፣ በተኩስ ብተናውን መበተን ይችለዋል የክልሉ የአድማ በታኝ ኃይሎች። ሰላማዊ ሰልፉ ላይ የነበረው መልእክት ስፔሻሊ በወለጋ ላይ በደረሰው የአማራ ተወላጆች ጥቃት እና ሞትን በተመለከተ ነው። መንግስት በአማራ ተወላጆች ላይ የሚደርሰውን ሞት እንዲያስቀር ነበር መልእክቱ እንዳጠቃላይ ሲካሄድ የነበረው። የተለያዩ መልእክቶች አሉ። አጠቃላይ የዘር ማጥፋት ወንጀል ይቁም የሚል ነው የነበረ። መንግስትም በዚህ ላይ ስራዎች እንዲሰራ ነው መልእክት ሲተላለፍ ነበር። አንድ ታጣቂ ሚሊሻም ሰልፈኞችን ደግፈሃል በሚል መለዮ በለበሱ ኃይሎች ከፍተኛ ድብደባ እንደደረሰበት የዓይን እማኞች ተናግረዋል። በተጨማሪም በፈለገ ሕይወት ሆስፒታል በአስተዳደር ሰራተኞችና የጤና ባለሙያዎች ሲካሄድ የነበረው የተቃውሞ ሰልፍ በጭስ ቦምብ እንደተበተነና በጤና ባለሙያዎችም ላይ መጠነኛ ጉዳት እንደደረሰ ታውቋል። የከተማዋ ዋና ዋና መንገዶች ብዛት ባላቸው መለዮ በለበሱ የመንግስት ኃይሎች እንደተዘጉና ሰልፉን አስተባብረዋል የተባሉ ግለሰቦችም በደህንነቶች እየተዋከቡ እንደሚገኙ የዓይን እማኞች ለማገር መገናኛ ተናግረዋል። በኦሮሞ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ሰኔ 11 ቀን 2014 ዓ.ም የተደረገውን የአማራ ዘር ጭፍጨፋ የሚቃወሙ ሰልፎች በተለያዩ ከተሞች እየተደረጉ ይገኛል። ባሳለፍነው ሳምንት መጨረሻ ቀናትም በአዲስ አበባ፣ በወልዲያ፣ በባህር ዳር፣ በደብረ ማርቆስ፣ በጎንደር እንዲሁም በሌሎች ዩኒቨርሲቲዎች የሚገኙ ተማሪዎች የደረሰውን የአማራ የዘር ጭፍጨፋ በማውገዝ ፍትህ እንዲሰፍን፣ መንግስት ዜጎችን የመጠበቅ ኃላፊነቱን እንዲወጣ፣ ማንነትን የለየ ጭፍጨፋ እንዲቆም፣ ተጠያቂነት እንዲሰፍን በመጠየቅ የተቃውሞ ሰልፎችን አካሂደዋል። በተለያዩ ዩኒቨርሲቲዎች በተካሄደው የተቃውሞ ሰልፍ የመንግስት ወታደሮች ለተቃውሞ በወጡ ተማሪዎች ላይ ድብደባ፣ እንግልትና እስር ሲፈጽሙ ታይቷል። የአማራ ተማሪዎች ማህበር አመራር አባል የሆነው ወጣት መታገስ ስለ ጉዳዩ ለሀገር መገናኛ በሰጠው ቃል የመንግስት ወታደሮች ተቃውሟቸውን በሰላማዊ መንገድ ለመግለጽ በወጡ ተማሪዎች ላይ የፈጸሙትን ህገ ወጥ ድብደባ፣ እንግልት እንዲሁም እስር አተማ እንደሚቃወሙ በመግለጽ በጎንደርና በአዲስ አበባ የታሰሩ የአማራ ተማሪዎች እንዲፈቱ የአማራ ተማሪዎች ማህበር አተማ ይጠይቃል ሲል ገልጿል። በሰው ልጅ ላይ በሰብአዊ ጉዳት እየደረሰ ነው። ይህንም ደግሞ ሰው እስከሆነን ድረስ የሰውን ልጅ ሰብአዊ እንትን ለማስከበር ድምጻችን ነው እያሰማንን ያለው እና ኦልሬዲ በአዲስ አበባ ዩኒቨርሲቲ፣ በጎንደር ዩኒቨርሲቲ፣ በባህር ዳር ዩኒቨርሲቲ፣ በወልዲያ እና በሌሎችም ዩኒቨርሲቲዎች ላይ የተማሪዎች ድምጻቸውን እያሰሙ ነው። እንግዲህ መንግስት ይህን የምናስተላለፈው መልእክት አዳምጦ በአጠቃላይ በሰዎች በተለይም በአማራ ተወላጆች ላይ የሚደርሰውን የሞት ሂደት እንዲያቆም ነው የምንጠይቀው እና ከዚህም በተጨማሪ ለምሳሌ በጎንደር ዩኒቨርሲቲ ላይ ድምጻችሁን አሰማችሁ ተብለው አምስት ልጆች ታፍነው እስር ቤት ነው ያሉ። እነሱም እንዲፈቱልን እንጠይቃለን። በሌሎችም በተመሳሳይ አዲስ አበባ ዩኒቨርሲቲ ላይ የደረሰውን በተማሪዎች ላይ የደረሰባቸውን ድብደባ እና በደልም መንግስት እንዲመለከተው እና እንደዚህ መሰል ተግባሮች ሰላማዊ ሰልፍን በመጠቀም የሰውን ሰብአዊነት መብቶችን በሚደበድብ ወይም በሚጥስ ኃይል ላይ ድምፅን እያሰሙ በሚገኙ ተማሪዎች ላይ እንደዚህ አይነት እርምጃዎችን እንዳይወስድ ነው እኛ እንግዲህ ወደፊት ለመንግስት ማሳሰብ የምንፈልገው። በምስራቅ ወለጋ ዞን ኪረሙና ሆሮ ጉድሮ ወረዳ የሚገኙ አማራዎች የደረሱልኝ ጥሪ አስተላለፉ። በኦሮሞ ክልል ምስራቅ ወለጋ ዞን ኪረሙና ሆሮ ጉድሮ በተሰኙ ወረዳዎች በአካባቢው የቆዩ የመከላከያ ሰራዊት አባላት አካባቢውን ለቀው እንዲወጡ መደረጉን በመግለጽ በወረዳዎቹ ዙሪያ መንግስት ኦነግ ሸኔ እያለ የሚጠራው ታጣቂ ቡድን ከበባ እያደረገ በመሆኑ የኢትዮጵያ ሕዝብ ይህንን ሊያውቅልን ይገባል ሲሉ የአካባቢው አማራዎች ለሀገር መገናኛ ገለጹ። ባሳለፍነው ሳምንት በምዕራብ ወለጋ ዞን ጊምቢ ወረዳ አሰቃቂ የሆነ የዘር ጭፍጨፋ ከመድረሱ ከቀናት በፊት የአብይ መንግስት ፖሊስንና የአካባቢውን ሚሊሻ አስወጥቶ እንደነበር የገለጹት የአካባቢው አማራዎች አሁንም ከኪረሙና ከሆሮ ጉድሩ ወረዳዎች የመከላከያ ሰራዊት ሙሉ በሙሉ ለቆ እንዲወጣ እንደተደረገ፣ መንግስት ሸኔ እያለ የሚጠራው ታጣቂ ቡድን ወደ ወረዳዎቹ ከበባ እያደረገ እንደሆነ መረጃ እንዳላቸውና የመከላከያ ሰራዊቱ ይህ መረጃ ያለው አካባቢውን ለቆ በመውጣቱ
በጊምቢ የተፈጸመውን አይነት ጭፍጨፋ እንዳይፈጸም ከፍተኛ ስጋት እንዳሳደረባቸው ተናግረዋል። አሁን ትናንትና ማታ እንትኖች ወጥተዋል፣ መከላከያ አስተባባ ተክረሞ ከንትኑ አውሮፓ ላይ መድቦ ነበረ። አሁሮ ቀበለ ባዶ ነው፣ ምንም መከላከያ ይባል የለም። አስለቅቆ ባዶ አድርጎታል። እንደውም የሆነ ፊት ወጣቶችን እያሳደደ ነው ብዬሽ ነበር ባለፈው። ወጣቶችን አሳደ ሲበቃው እንደገና ደግሞ አሁን አስወጡ ሰው መከላከያዎችን ደግሞ የሆነ ምን ዳሰበኛ ዝም ብሏል፣ ባዶ አድርጎታል። የሆነ ሊያስደፈጭ ፈልጎ መሰለኝ መጡ። በጥና ሰፋሪ በኩል ሆነ ቦች አካባቢዋል ነው የሚባል ኢንፎርሜሽን ነበረ። ትናንትና ኢንፎርሜሽን ሰምቶ ህዝቡ የሆነ አስራዙን በጣም የሆነ ነቅቶ ያጥርጥር ስላለ ይጠበቀ ነው ህዝቡ በጣም መተኛ ራሱ አይተኝ መኝታ ስተዋል ራሱ ስጋት ነገር አለ። ያው እስካሁን ድረስ የሆነ ነገር ሊፈምደ የለም እንደሰጣቸውም ራሱ መከላከያዎችን ግጥ የሆነ ነገር የለም እስካሁን ድረስ። ላለፉት አራት ሳምንታት በወረዳው የሚገኙ የአማራ ወጣቶች በአፋኙ የመንግስት ኃይል ፋኖ ናችሁ ተብለው ሲሳደዱ እንደቆዩ ያነሱት ምንጮች አሁንም ወጣቶቹ በጫካ እንደሚገኙና ወረዳዎቹ መንግስት ሸኔ እያለ በሚጠራው ቡድን እየተከበቡ በመሆኑ ህይወታቸው አስጊ ሁኔታ ላይ እንደሚገኝ ገልጸዋል። አሁን ቢሆን ነገም ዛሬም እነሱ ቢጨፈጭፍላቸው ደስታቸው ነው። ተጀመር እኮ ባለፈው የጸጥታ ኃይል እንትን ማ ነው የሰላም ሚኒሻ ማን ብለው የመመቱ ወጣት ያሳደዱት እኮ መልሰው አንድ ነገር ሆኖ ጫር ተደርጎ ሽፍታ ብሎ ለመጨፍጨፍ እንዳመቻቸው ነበር መጀመሪያ። የእኛ ወጣት እባካችሁ ተደጋጉ ወደኋላ ሆኑ ሽሽ ብለን እናሸሸናቸው እንጂ ወጣቱ ተነሱ እንደዚህ እነሱ ጋር እንዲገጥምና በቃ ጭፍጨፋ ለመካር ነበር ቅዳቸው እኮ። አዎ ግን ያው እንደዛ እነሱን በስታኩት አልሆንላቸውም። እኛም ወጣቱን ሽሹ ብለን ያው ወጣቱን ሽፍቶ ነው ያለው እስካሁን ድረስ ጨፍተን ያለ ወጣቱ። በተያያዘ ዜናም በኦሮሞ ክልል ምዕራብ ወለጋ ጊምቢ ወረዳ በሚገኙ ቀበሌዎች መንግስት ኦነግ ሸኔ እያለ በሚጠራው ታጣቂ ቡድንና በአካባቢው የቄሮ አደረጃጀቶች በፈጸሙት የአማራ ዘር ጭፍጨፋ የሟቾች ቁጥር ከ1600 በላይ መድረሱንና 920 የሚሆኑትን መቅበራቸውን የማገር መገናኛ ምንጮች ተናግረዋል። ምንጮቹ አያይዘውም እስካሁን ሬሳቸው ተገኝቶ ከተቀበሩት አማራዎች በተጨማሪ በመኖሪያ ቤታቸው እንዳሉ ተቃጥለው የተገደሉና በተለያዩ ምክንያቶች በጫካ ውስጥ ሬሳቸው ጠፍቶ ያልተገኙ ብዙ ሰዎች እንዳሉ ተናግረዋል። እኔ በእጄ የቀበርኩት 920 ሰው ቀብሬ ያለውኝ ወላሂ ምንም አባሽም ሻምስት ና የሚለውን ሻምስት የሚሆነው እስከ ጅብ እስከበላው ምን እስከበላው በረሃ ውስጥ ወርቆ ይቀርዳለ። ስለዛ ሁሉ ተቆጥሮ ነው። ግን እኔ በእጄ ጉዳይ ያስገባሁት ሰኞ ወጥቼ እስከ ሮብ ድረስ ሶስት ቀን ድረስ ቀብር አልጨረስም ነበር። ያን ሁላ ሲሆን 900 ሰው እኔ በእጄ ቆጥሬ ያለውኝ አብ ሺህ አመድ ትልስ ሺህ ናቸው እና ሺዎቹ ማለት ነው። 3000 የሚደርሱ አማራዎች ከወረዳው እንደተፈናቀሉና በአካባቢው ባሉ የቄሮ አደረጃጀቶች ቤት ንብረታቸው መዘረፉን ማገር መገናኛ መዘገቡ ይታወሳል። በሰሜን ሸዋ ዞን ደራ ወረዳ ከፍተኛ ተኩስ እንዳለ ተሰማ። በሰሜን ሸዋ ዞን ደራ ወረዳ በሚገኙ 3 ቀበሌዎች አካባቢው ነዋሪ የአብይ መንግስት ሸኔ እያለ ከሚጠራው ቡድን ጋር ከፍተኛ የተኩስ ልውውጥ እያደረገ እንደሚገኝ ምንጮች ለማገር መገናኛ ተናግረዋል። ዛሬ ሌሊቱን ደግሞ እሁድ ለሰኞ ሌሊቱን ደግሞ ገብቶ የታደረ ደራ ሮገቢሃና ራቾ አሟ ገንዶ የሚባል ቀበሌ አለ። ዛሬ እስከ ስምንት ሰዓት ድረስ ውጊያ ነበረ። ቆሮ የሚባል ነበረ። የቆሮ ማህበረሰብ ብዙ ጠንካራ ነው። አባረረ። ለተወሰነ ጊዜያት ተኩስ ገጠመ። መቋቋም ሲያቅተው ወደ ራቾ አሙማና ራቾ ገንዶ የሚባል አለ፣ ወደዛ ሄዷል። አሁን መልሶ እዛ ላይ ደግሞ ማን ሚካኤል የሚባል ራቾ ሚካኤል የሚባል አለ። እዛ ቦታ ላይም እንደዚሁ ገጥመው እስከ 8 ሰዓት አንድ እስከ 9 ሰዓት ድረስ ቆይቷል። ስለዚህ አሁንም ህዝቡን የደራን ህዝብ ለማንበርከክ በኢኮኖሚ ለማዳቀቅ ትልቅ ስራ ጥረት እያደረገን ያለው። ባሳለፍነው ሳምንት አርብ ይህ ታጣቂ ቡድን 300 የሚደርሱ ሰዎችን ከህዝብ ትራንስፖርት ላይ አግቶ ወስዶ የነበረ ቢሆንም የአካባቢው ነዋሪ ባደረገው ትግል ከአውቶቡስ ሹፌሮች እንዲሁም ከጥቂት ሰዎች በስተቀር 260 ያህል ሰዎችን ማስለቀቅ መቻሉን ምንጮች ለማገር መገናኛ ገልጸዋል። ከሰሜን ሸዋ ውስጥ ንኩዩ፣ ነጓ ጽዮን፣ እነ ሄጀሪ፣ እነ ደገም በተለይ ሰሜን ሸዋ ከፊል ወደ ምዕራቡ አቅጣጫ ክፍል ከደጋን ደራን ደግሞ በረሃውን ይዞ በጣም ይፈልገዋል። ጋር እንደፈለገው እየዘረፈ እንደፈለገው እየቀማ ለመስራት የሚያቅድበት ትልቅ ስትራቴጂ ቦታው ነው ሰሜን ሸዋ። እና አርብ ዕለት በጣም በሚገርምሽ አርብ ዕለት የተፈጸመው ምንም የማያውቁ ንጹሐንን፣ ነጋዴዎችን፣ ነዋሪዎችን፣ አርሶአደሪ አርሶ አደሮችን ከደራ ወደ ፍቺና ወደ አዲስ አበባ የሚሄዱ 4 መኪና በጉዞ ላይ ያሉ አገር
300 ህዝብ ያህል ማለት ነው። እኔ በኋላ በአጋጣሚ ይሄ እንደተደረገ ተሰማ። ከዛም ተጫጫሀ እንግዲህ ያው የፌዴራል መንግስቱ ለመከላከያ ላከ። አድማ በታኝ ማን ነው ይሄ የመከላከያ የፌዴራል አድማ በታኝ ይመስልኝ፣ እንደሱም ገቡ። ከዚህም ከደራ የደራ ሚኒሻ ወብሎ ሄደ። በአጋጣሚ ሁኔታውን እንግዲህ ፈርቶም ይሁን አናውቅም፣ ምንም ሲል ወደ 260 አካባቢ ሰዎች ይለቀቀ እዛው። ከዛ ውስጥ ግን ትናንትና መልሶ ደግሞ ትናንትና እሁድ ነው፣ ከበሶስት ቀናቸው ደግሞ 6 በጣም የሚያሳዝኑ የዕለት ምግባቸውን ለማግኘት ብለው ረዳት ሆነው የሚሰሩ 6 ረዳቶችን ለቀቀ። ሹፌሮች እንግዲህ እስካሁን አልለቀቀም። ዩኒቨርሲቲ ማንኛውም ድርድር 300,000 ብር 150,000 ብር እስከ 400,000 ብር ይጠይቀዋል። ሆኖም ግን የኦነግ ታጣቂ ቡድን ትናንት ማምሻውን ጀምሮ የወረዳውን ዋና ከተማ ጉንዶ መስቀልን ለመቆጣጠር በወረዳው በሚገኙ ቆሮ ቦንያ፣ ረቡ ገበያ እንዲሁም ራቾ በተሰኙ ቀበሌዎች ላይ ተኩስ መክፈቱና የአካባቢው ነዋሪ ከቡድኑ ጋር ከባድ ትንቅንቅ ሲያደርግ መዋሉ ታውቋል። የአካባቢው ነዋሪዎች ለማገር መገናኛ እንደገለጹት ቡድኑ የያዘው የጦር መሳሪያ ዘመናዊ በመሆኑ ከእኛ መሳሪያ ጋር ሊመጣጠን አልቻለም። ይህን ለመንግስት ብናሳውቅም ሊያግዘን የመጣ ምንም ኃይል የለም። በግል መሳሪያችን ነው እየተከላከልን ያለ ነው። የምዕራብ ወለጋው ጭፍጨፋ በእኛ ላይ ሳይደገም መከላከያ ሊደርስልን ይገባል ሲሉ ስጋታቸውን ገልጸዋል። በቀደም የሚፈልጉ ከተማዋ ነው ለመያዝ ማለት ሙሉ በሙሉ ንስቢቾ ነበራቤቴ ቢጣውረሙ ወስቢ ከላ ዝናብ እንደፈለገው ገብቶ ማስተራመስ ይችላል። እያተራመሰም መውጣት ይችላል። ይህ በአሁኑ ሰዓት ይህን እገዛ ይፈልጋል። አሁን ብቻው ነው እየተለተለ ብቻውን ነው እየተላተመ ያለው። አካባቢው ሚኒሻ አልካለው ከፖሊስ አካል ያለው ከከተማው ከወረዳ የጸጥታ አካላት ጋር። ነገር ግን እዛው አካባቢ ደግሞ የሚገርምሽ ባንዳዎች አሉ እዛው ከታፍ እነሱም እጅ አለበት። ስለዚህ በአሁኑ ሰዓት አሁን ህዝቡ በውጥረት ላይ ያለው በግልጽ ነገርሽ ፈልገው እራ አሁን ማንም እንቅልፍ የሚተኛ የለም። ሁሉም በየአካባቢው ነቅቶ እየጠበቀ ነው ያለው። እንደሌላው አይን እያየ አልሞትም ቤት እየሞታለሁ ኦነግ ሸኔ የሚባለውን ኦነግ ሸኔ እና ዘሩ ማንዘሩን እስከ መጨረሻ ተስፋ ለማለሁ ብሎ አሁን መከራ እያየ። ደራ 3 ዞኖችን የምታገናኝ ወሳኝ ወረዳ በመሆኗ በተደጋጋሚ ጊዜ ይህ በአብይ መንግስት ሸኔ እየተባለ የሚጠራው ቡድን ትጥቃት ሲዘነዝርባት መቆየቷንና ቡድኑ የወረዳውን ዋና ከተማ ጉንዶ መስቀልን ከተቆጣጠረ ወደ ጎጃም፣ ወደ መራቤቴ እንዲሁም ወግዲ አካባቢዎች በቀላሉ መንቀሳቀስ ስለሚያስችለው በአካባቢው ከፍተኛ ችግር ሊፈጥር እንደሚችል ምንጮቹ ጠቁመዋል። ህብረተሰቡ ጠንካራ ባይሆን ይህን ምዕራብ ወለድ የተፈጠረ ላለመፈጠሩ ምንም ዋስትና የለውም። የሚገርምሽ ብዙ ጊዜ ተደጋጋሚ እኮ ተፈጥሮ እዛ ቦታ ላይ ህዝቡ ግን የተደራጀ ነው። በጣም በሚገርምሽ የተደራጀ በመሆኑ ራሱን ይከላከላል። ከደራ ጉንዶ መስቀል ከተማ ወደ ሰላሌ የሚወስደው አውራ ጎዳና መንገድ ተዘግቶ መዋሉም ታውቋል። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። የማገር መገናኛ የማህበራዊ የትስስር ገጾችን እንዲሁም የኢሜይል አድራሻችንን info@magermedia.com በመጠቀም ጥቆማዎችን ማድረስ ትችላላችሁ። ላይክ፣ ሼር እና ሰብስክራይብ በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።